በሀገራችን የገጽ ቅብ ስልጣናን የሚሰጡ ተቋማት እየተበራከቱ መጥተዋል። ዛሬ ደግሞ በስለ ውበቶ ሊያ BMS ሜካፕ ስኩል ወይም ደግሞ Brush by Teresa ሜካፕ ስኩል ምን ይዞ መጥቷል ብላ ጎብኝታለች ስለ ውበቶ። እንዴ ሙሽሮች ደና ናችሁ? አረፈሽልና? አይ እንደዛ ብሎ ነገር የለም። አረፈርሻል? አሁን አረፍሳለሁ ከሷ በኋላ። እንዴ ምን ላይ ነው አረፈርኩኝ? ዝናብ አለ በጧት መነሳቴ ነው። ሲያምሩ እንዴ ናችሁ? በስማም ልክ እንደሚያምሩ እንኳን ደስ አለሽ ሙሽሪት። በእሷን ጨርሽና ነካ አድርገኝ። ፕሮግራም አለኝ ያልኩሽ በጣም አጉል አደረክሽኝ። ላርግል ያይቱን ሻርፈችብኝ። ዝናቡ ሲባል ክራውድ ዶ ብታይ ምን ላርግል ያይስክ ሳይረፍድ ብሽ ያማርሽ ታዲያ ሳይረፍድ ብሽ ከረፈደ በኋላ አንቺ ማሽተሽ ቢንኩ እና እንዴት ሻል ብሩ እሷስ? ይሄው አንቺን ሰራን ያስረፈደችኝ አይደል? ወይ አይደለም እኔ ራሴ ነኝ የሰራሁት። ወይ ገርምሽ አላምንሽ። እውነት ራስሽ? አዎ ይሄን ተማርሽ ትሬዛ ጋር ከምር? እውነት እሺ ለምን አሰረኝ? ማውን ሰምና ካነካ አይደል? በጣም ስለቸኮልኩኝ ልጅ። አረ ቸኩያሉ አስበሉኝላችሁ። ይሄ የምሬ ነው ልጅ ስለሆነ ነው። እሺ ንገሪኝ ለሴት ልጅ አትሰረኝ ማውን? ሰው ማይበዛባት ከሆነ እስቲ ልጠይቅልሽ እና ቦታ የት ነው በእናትሽ? ጋራ ድንጻ ነው ወክሽ ወሎ ሰፈር አደባባይ ያለው እዛ ጋር ሁለተኛ ፎቅ ላይ ልቻለችሁ። ንገሪኝ እስቲ እሺ። ሰው ማይበዛባት ከሆነ ሞክሪ። ለምን ግዜ ተማሽ አትማሪ? አሁን በዚህ ሰዓት አትማሪም ወይ የሚባል ምክር ለኔ? እኔ ለራሴ ብዬ ነበር የጀመርኩት ወይገርምሽ። ከዛ በኋላ በቃ ስራው አሪፍ ስለሆነ ፕሮፌሽናል ሜካፕ አርቲስት ሆኛለሁ። ፕሮፌሽናል ሜካፕ አርቲስት ሆንሽ ግን እኔ እየሰራሽኝ አይደል? ደውይልኝ ደውይላትና እየመጣሽ ነው ቢያንስ ካጣሁት ደውልሻለሁ። አለሁ ካንደናመጣ ፈገግ ምለውኩ ጻበየን ያሳመርኩ ነው ለምጠይቀው ጥያቄ መጀመሪያ ሞት ሽረስሎ ነው ጉዳይ ነው የመጣሁት። መፍቴ ያለው ነው ሁሌ እኛ ጋር መፍቴ ያለው ሰርግ አለብኝ። ጓደኛዬ ሜካፕ ሰራኛለሽ ብዬ እየጣደፍኩ እሷ ጋር ብሄድ ምን ነው አይሆንም ነገር ነው ሳቋ ነው ሰው ያ በላስት ሚኒት ላይ እንደሱ ነው ጀምራው ሰራሻለሁ ብላኝ ነበርኩ። ሲሄድ ሙሽሮቹ ሚዜው ምናምን በጣም ሚዜዎቹ ገና ናቸው ይተራመሳሉና በቃ እኔ ለጠቁምሽ ቦታ እዛ ይሰሩሻል ብላ ወደናንተ ጋር አከች። እኔ ደግሞ ቡክ ሳይደረግ እንዴት በዚህ ባጭር ደቂቃ ውስጥ ተሰራለሁ ኃላፊነቱን ተወስጃለሽ ብያት ነው የመጣሁትና ዛሬ ትዛት ነሽ ቢዚ ናት ግን ያ አልመለስሽም። አዎ በጠቃትና ምን ነው እንዴ? እሺ ቀለል ያለ ሜካፕ በቃ ለሰርግ የሚሆን በይልኝና አስቸኳይ ነገር ገጥማት ነው ባይ አንቺ ወለራስሽ ድምቅ ብለሻል። እኔ እንደዚህ ነው መመስል። አሁን ከጣሚ ሰርጋለኝ አርጋ ብቻንሽ ላይ ሰርጋለብሽ ወይም ሰርጋለኝ ነው? እኔ ሰርጋለኝ ግን ሙሽሮቹ እየሰራው ነው ያለው። ታውነት ምንድነው ማረግሽ? አጭር ጊዜ ሆነብሽ። ያንቺ ተማሪ ሆነሽ ልጅ ሰራሻለሁ ብላ ከተቀጣጠረ በኋላ ሲሄድ ሳልታስረፍድብኝ ሆነ የልትይ ስላት ቴሬዛ ጋር ሂጂ ብላ አንቺ ጋር ምርታኝ ላከች። ያየ ያወቅሽኝ ትላንት ከትላንት ወደ ብደውልኝ ቆንጆ ሰዓት አስተካክልሽ ነበር። አሁን ቆንጆ ሜካፕ ቀለል ያለ የምትፈልጊውን ይሄን ነው የምለብሰው ከፈለሽ ቆንጆ አጋ ተሰራሻለሽ። ዛሬ ብትመጪ ሳልሰራሽ በጣም ነው ቆጨኝ። ዛሬ እንግዲህ ልመጣ? አይ እኔ ያጠፋሁት ፈበልሲ። አዎ ተጣጣባል ትንሽ ቅዳሜና ሁሉም ብዙ ስራ አለ። ጓደኛዬ ናት ሁሌ ነገርችኝ። አዎ አይሽ ክላሳችን ይሄ ፕራክቲካል ክላሳችን ነው። ተማሪዎች ፕራክቲካል ሁሉም ሜካፓችንም እዚህ ነው የሚገኘው። የሚመቻቸው ቦታ ላይ ተማሪዎች ሜካፕ ይሰራሉ። አዶኒ ናት የምትሰራ? አዶኒ አዶኒ ትባላለች። ተማሪያችን ነበረች፣ በጣም ጎበዝ ተማሪ ነበረች። ከዛ አሁን ደግሞ ትሰራለች። ቅዳሜ ነው የመጣች። ሙሽሮችም ሚዜዎችም በጣም ጎበዝ ናት። አዶኒ በጣም ቸኩላለች። ቆንጆ አድርገሽ ስሪልኝ እሺ። እኔ ቢዚ ስለሆንኩ ነው እየመጣው ደግሞ አያቸዋለሁ። ሊያየ ሽ በጣቸው አይሻለሁ እሺ። ልብሷን ጠይቂያት
የምትለብሰውን ልብሷን አርጋሽ ትፈልጋውን እሺ ሰጃጅ እሺ በቃ ይጭ አለ እሺ ውሃ ማኪያቶ ልፈልሻለሁ እሺ እኔ ቆንጆ ማይ ሊያይ ወይዬ ጨርሽ እስቲ በደሽ በጣም ያምራል ሙች ወድጃለሁ እኔ ራሴ የጨረሰችበት ሰዓት ራሱ ቶሎ ጨረሰች ሰለ ስለዚህ ተማሪሽ እንደሆነ ተገድጃለሁ ማለት ኦሆ ፎርም እየሞላሽ ነው በጣም ደስ ይለናል እንግዲህ አንድ ወር ከአንድ ሳምንት በየቀኑ ልንገናኝ ነው ማለት ነው ስልጠናው ለአንድ ወር መሰጠት ለአንድ ወር ከአንድ ሳምንት ለአምስት ሳምንቶች ናቸው የጧቱ ነው የከሰዓቱ ነው የትኖርሽ ጧት ከ3 ሰዓት እስከ 7 ሰዓት ነው የከሰዓቱ ደግሞ ከ8 ሰዓት እስከ 12 ሰዓት ስለዚህ 4 4 ሰዓት ነው ፕራክቲስ ታይም አለ ሰዓት ላይ ለአንድ ወር ከአንድ ሳምንት ከአንድ ሳምንት ሰው ስልጠናው ምንድነው የሚሆነው ማለት ነው እንግዲህ ስልጠናው ምን መሰለሽ መጀመሪያ ሜካፕ አፕላይ ማድረግ ነው ምናስተምረው ሜካፕ አፕላይ ማድረግ ያው ሜካፕ ምን ይቀበው ለምን እንደሆነ ታቂያለሽ ኮንፊደንስ እንዲሰጠን ከልብሳችን ጋር ማች እንዲያረግ ምን ሄድበትን ቦታ እንድንመስል ሰዎችን ሜካፕ መቀባቱ ብቻ ሳይሆን ሳይኮሎጂካሊ ሪድ አድርጎ ምን መስራት እንዳለባቸው ተማሪዎቹ ከኢቭን ካስተመሩ ምን ይመስላል የሚለውንም በማርኬቲንግ ደረጃ እየሰጠን ሜካፕ አፕላይ ማድረግ ወይም ደግሞ ውበትን መስጠት ነው እናስተምረው ስንጀምር ከስኪን ኬር ነው የምንጀምረው ስኪን ኬር እና የስኪን ታይፕ ትማራላችሁ ምክንያቱም ሁሉም የፊት አይነት የተለያየ አይነት ሜካፕ ይቀበላል ስለዚህ እሱን የምታስተምርልን ዶክተር ሀሰን በጣም ጎበዝ ናት ስኪን ላይ በደንብ ሰርታበታለች እና እሷ ናት ለተማሪዎቻችን ክላስ የምትሰጥልን ለምን ያህል ጊዜ እሷ ምትሰጥልን ለአራት ሰዓት ነው ለአራት ሰዓት ግን ጀመር ልክ የጀመራችሁ ሰዓት ምንድነው የምታረገው እያንዳንዱን የስኪን ታይፕ ምን አይነት ሜካፕ ይፈልጋል አንዳንድ ጊዜ መስተካከል ያለባቸው ፊቶች ቅድመ ዝግጅታቸው ምን ማድረግ አለባቸው የሚለውን በደንብ አርጋ ከስኪን ጋር ሜካፕ የሚያርፈው ስኪን ላይ ስፒት ላይ ስለሆነ ስለሱ ማወቅ አለባቸው መጀመሪያው ምንድነው ከስኪን ኬር በኋላ የምትማሩት ቤዚክ ሜካፕ የሚባለው ነው ቤዚክ ሜካፕ ማለት የአይብሮ የአይን የፊታቸው ሼፕ ጋር መሄድ አይብሮ መስራት አይሻዶ መቀባት ስኪን ላይ ደግሞ በተማሩት ስኪን ላይ ደግሞ የፊታቸውን ሼፕ የስኪናቸውን ከለር አንደርቶናቸውን መለየት እንዲችሉ አድርገን እሱንም እንዴት አፕላይ እንደሚደረግ ቤዚክ የሆኑ ነገሮችን መጀመሪያውን 2 ዊክስ እናስተምራለን ከዛ የሚቀጥለው 2 ዊክስ ላይ አድቫንስድ ነው የምናረጋቸው አድቫንስድ ማለት ወጣሉ ሜካፖችን ከፊት መሄድ ጋር ብቻ ሳይሆን አርቲስቲክ የሆኑ ነገሮች መስራት እንዲችሉ ሙሽራዎችን መስራት ኮንፊደንስ ዴቨሎፕ እንዲያደርጉ አድርገን እናስተምራቸዋለን የመጨረሻው ሳምንት ላይ ከዚህ በፊት የሌለንን አዲስ የጨመርነው ነገር አለ ይሄ ለፊልም የሚሆኑ ሜካፖችን ለመስራት ብዙ ሪኩዌስት ደርሶን ነበረ አሁን ከዚህ በኋላ እንጀምራለን ስለዚህ አምስተኛው ሳምንት ላይ እሱንና በአጠቃላይ ደግሞ እስከዛሬ የተማሩትን ፎቶ ማንሳት እንደገና ሌላ ፎቶ ማንሳት መቻል ኤዲት ማድረግ እንዴት እንደሚቻል አብሮ ተያይዞ ከዚህ ከሜካፕ እነሱን ሁሉ ነው የምናስተምራቸው ማርኬቲንግ አብሮ ነው የሚሰጠው አብሮ ነው የሚሰጠው ሌላ ደግሞ ሶስተኛ ለምን እንደሚማሩት ማርኬቲንግ እንዴት ነው ገበያ ውስጥ ራሳቸውን መግባት የሚችሉት አሁን ብዙ ሜካፕ አርቲስት ስላለ እንዴት ነው ማርኬቲንግ መስራት የሚችሉት የሚሉት ነገሮች እሱንም አስተማሪ ያላቸው እኛም በጣም ጎበዝ እንሆናለን ከዚህ በኋላ አዎ አንቺ ደግሞ በጣም ብዙ የምትሄጂበት ቦታዎች አሉሽ የስራሽም ሁኔታና ራስሽን ማስዋብ ትችያለሽ ተራድርጌ ራሴ ለይትም ቦታ ነው ሰርግስ ትይጂ ይደጃል ተናማት አዎ በጣም ጥሩ ምን ያህል ጊዜ ሆነሽ ተረዳ ይሄ ትሪ ከከፈትሽ ለትምህርት ቤት ከከፈትኩ 3 አመት ሆነኛል በሜካፕ ግን 7 አመቴ ነው አሜሪካን ሀገር ነበር የተማርኩት ለሁለት አመት ተኩል ከዛ በኋላ ተፈጥሮ ይመናል ለመሰልሽ መግለጽ ማስረዳት እችላለሁና በጣም ደስ ብሎኝ ነው ማረጋው እኔ አሁን ስንተኛ ምሩቅ ነው ሆኖ ማለት ነው ምን ያህል ተማሪዎች አስመረቃችኋል 23 ባቾች ማለት 23 ባቾች አክቹሊ ከ3 አመት ጀምሮ ከ3 አመት ጀምሮ 23 ባቾች አስመረቀናል በጣም ጥሩ ቅድም እንዳልሽኝ እንግዲህ የስኪን ኬር ባለሙያ ለፍቻው ነው ኮርስ የሚሰጠው ሜካፑን ማን ነው የሚያስተምረው አንቺ ወይስ እኔና እኔ ብቻ ነን ሜካፕ እናስተምራቸው ስልሽ በሙያው የሰለጠኑ ኦሬዲ ተምረው እዚህ ስራ የተቀጠሩ ተማሪዎች አሉን ቅዳሜና እሁድ ሚዜ ይሰራሉ የራሳቸው ሙሽራ ይሰራሉ ቤቱ በጣም ይመቻል
ግን በትምህርት ደረጃ ከኔ ሌላ ለማንም አልሰጣቸውም እራሴ ላይ እንዳልኩሽ ዲቴይልድ ነኝ እና ባላንሴ ምናምን በጣም ሃይ ስለሆነ በቃ ያንቺ በጣም ዲቴይል አድርጌ ያሳያቸዋለሁ ክትትል አላቸው ጀነራሊስት ሜካፕ መቀባት አፕላይ ሳይሆን የምናረገው እንዲህ አይነት ፊት እንዲህ አይነት ከለር ይገባዋል እንዲህ አይነት ስኪን እንዲህ አይነት ነገር ይገባዋል ብለን እስከነገርናቸው በኋላ ግን ራሳቸው ነው ድምሩን የሚሰሩት ምክንያቱም ሁለት ሶስት አይነት ኮምቢኔሽን ያለውን ሰው ሲመጣ ምን ማድረግ አለብን የሚለው በዛ ላይ ደግሞ ክሬቲቭ እንዲሆኑ እና ሰዓት ላይ ትለቂያቸዋለሽ እዛ ትንሽም እያረምሻቸው እያስተካከልሻቸው ትሄጃለሽ በጣም ጥሩ ነው አሁን ፍላጎት ይዤ ነው የመጣው እሺ አንድ ሰው ግን የሜካፕ ትምህርት ለማማር የሚፈልግ ሰው ወደ እናንተ ሲመጣ ምን መሰረታዊ ነገሮች ሊኖሩ ይገባል ፍላጎት ያው በዋናነት አሁን አንዳንድ ጊዜ ሜካፕ ለመስራት ከፍላጎት ሌላ በእጅሽ መጠቀም አለብሽ ምትዋለው አሁን ዓለም ላይ በብሩሽ በአገጫቸው ይዘው ራሱ ሜካፕ የሚቀቡ ሰዎች አሉና እዛ ላይ ደረጃ ደርሷል ስለዚህ ሜካፕ ለመስራት ይሄ ያስፈልጋል ምትይበት ዘመን አይደለም ዋናው ፍላጎት ነው መማረክ በሚሰራው ነገር አዎ እና ደግሞ ወገብሽም ቆመሽ ለመስራት ጠንከር ያለ ወገብ ይዘሽ መምጣት ይኖርብሽ ይችላል እናም ለወንድም ለሴትም ተጠቅሳላችሁ ለወንድም ለሴትም ብዙ ወንዶች ተማሪዎች አሉና አንዳንድ ጊዜ በቀን ሶስት ባነው በአንድ ባች ሶስት ወንድ ተማሪዎች ሊኖሩ ይችላሉ ሁለት ወንዶች ደግሞ በጣም ጎበዞች ናቸው by the way በጣም ጎበዞች ናቸው ዲሲፕሊን ናቸው እና ፓርቲሲፔት ያደርጋሉ በጣም ጥሩ እንደ አንድ የሚገጥመኝ አምስሽ ሜካፕ ለምንድን ነው የምትቀቡት አሁን ላይ ሜካፕን የመጥላት ነገር ይሁን ነገር ብቻ ልትሸፍኚ አድርጎ የማሰብ አይነት ነገር አለና እኔ ሜካፕን ማንዳንዴ ለምትሄጂበት ቦታ ክብር ለምሳሌ ነው በመሰራበት ቴሌቪዥን ላይ ስትወጪ ለኦዲየንስሽ ክብር ብለሽ ሜካፕ ትሰራለሽ አንቺ ሜካፕ እንዴት ትገልጫለሽ ሜካፕ መሰራትን ሜካፕ ማስተማር እንዴት ነው የምትገልጪው እሺ ሜካፕ እንግዲህ ምን አለ መሰለሽ ሰዎችን ኮንፊደንስ በመስጠት ደረጃ ለምሳሌ ስብሰባ ሊኖርሽ ይችላል እዛ ቦታ ላይ አሁን ያረክሽ ሜካፕ ራሱ ይበዛል በጣም ናቹራል አርገሽ ልትቀጥቻለሽ ለምሳሌ ሚዲያ ላይ እናንተ ላይ ብዙ ካሜራዎች በቆሙበት ቦታ ላይ ደግሞ ላይት ሲበዛ ደግሞ በጣም ሻይኒ ከሆነ ደግሞ ካሜራውንም ሊረብሻው ይችላል ስለዚህ ቦታውን የመሰለ ሜካፕ መቀባት ሁሉም ሴቱ አሁን ባለበት ሰዓት ሁሉም ይረዳ ሆኗል ስለዚህ እንደውም ሲ አሁን ዳታበሽፒንግ ምሳድርከሽ ትንሽ ነው የምፈልገው ማለት ጀምሯል አንዳንድ ሰው ደግሞ እኔ ብዙ ሜካፕ ወዳለሁ ብሎሽ የሚመጣ ሰው አለ ናቹራሊ የሚወዱ ሰዎች እናረጋለን ግን አካባቢው መምሰል አለብሽ አይቃም ተረዳውሽ በደንብ ሜካፕ በጣም ያስተቻው ያለው አለ ቦታው ላይ የምትጠቀም ቦታውን የማይመስሉ ነገሮችን አብስተን ስንጠቀም ይመስለኛል እንጂ ሜካፕ ራሱ አንቺ አሁን ናቹራል ነው ያለሽ አሁን ምን ያለው አዎ ሰርግ ማታ አለብኝ ለራስሽ ለአሳምሱልኝ እናንተ መሰረታዊ ነገሩን ባንዶል ካል አንድ ሳምንት ሰጡናላችሁ ከዛ ይቀጥላል በተለያየ ጊዜ የመጣራታችን አፕዴት ማድረግ ይጠበቅብናል ወይስ ለምሳሌ አሁን እኛ ቤዚክ የሆነ ነገር ነው ያስተማርን ያለ ነው እኔ ለምሳሌ ከ7 አመት በፊት ነው ክላሱን የወሰድኩት ግን በየአመቱ አዳዲስ ነገሮች ይመጣሉ ሁሉ ጊዜ እንዳልኩሽ ናቹራል የሆነ በመጣ ቁጥር ናቹራል ለመሆን የሚያስፈልጉ የሜካፕ አይነቶችን ሁሉ ጊዜ በየጊዜው ትልቅ ከተማዎች ላይ ይወጣሉ ይሄድን እንማራለን ሶ እኛ ምንድነው የምናረገው በጊዜ አሁን የተማሪዎችን ማስተምራቸው የዛሬ 3 አመት ያስተማርኳቸውና አሁን ያስተማርኳቸው አንድ አይነት አይደለም ራሴን አፕዴት ስላደረኩ አፕዴትድ የሆነው ጊዜያዊ የሆነው ትምህርት ነው ለተማሪዎቹ ምን ሰጣው በየጊዜው በጣም ጥሩ እንግዲህ የተለያዩ የሜካፕ ስፔቶች አሉ ከተማችን ላይና የቴሬዛን ሜካፕ ትምህርት ቤት ሄሎ ልጅ የሚያደርገው ሌጋ መታችሁ ብትማሩ እየተጠቀማላችሁ ብለሽ እንድፈር ምታደርግ ይላል እንግዲህ ይኸውልሽ ሁሉም ሜካፕ ያስተምራል ጥሩ ናቸው ሁላችንም እናስተምረው የኔ ትንሽ ዲቴይላቸውን ስታዩ ፐርፌክሽኑ ላይ ነው ራሴ እንደዛ ነኝ አላልኩሽም ግን ልክ እንዲህ ስታዩ ተማሪ እየሰራው የማይመስል ፐርፌክሽን ድረስ ነው ማሰራቸው ማለት አንዷ ጎበዝ ስለሆነች ወይም ከዚህ በፊት ችሎታ ስላላት ሳይሆን ባለን በትምህርት አሰጣጥ እኩል ሆኖ እንዲወጡ ይሄን ሁሉ ማስታወቂያ ሰርተሽ እኔ ሳልፈርም አልሄድም ለመማር ወስኛል ክፍያው የሚሆነው እንዴት ነው በአንዴ ይከፈላል ወይስ ሬጅስትሬሽን ፊ ከፍለሽ ግማሹን ከፍለሽ በሚቀጥለው ከግማሽ ትምህርት በኋላ ደግሞ ይልቃልው መክፈል ትችያለሽ አዎ ለብቻ
ሰዎች አው አይላሽ ጥፍር መማር ይፈልግ ሰው አለ እንደሱ አይነት? አዎ አለን። አሁን አይላሽ መለጠፉን ይሄ ላንድ ቀን የሚቆየው መለጠፉን ከሜካፕ ጋር ነው የምትማሩት። ግን ዋን ባይ ዋን የሚባላል። አሁን አይላሽ ብዙ ሰዎች ሜካፕ በጣም የመቀባት ጊዜው ለሌላቸው ሰዎች አንድ በአንድ አይላሽ ይደረግላቸው ነው ለሶስት ሳምንት ለአንድ ወር የሚቆየው ማለት ነው። እሱን የምናስተምርበት ክላስ አለ። ከዚሁ ከሜካፕ ጋር ወይስ ለብቻው? ለብቻው። እሱን ብቻ ለመማር የሚመጡ አሉ። ሌላ ደግሞ ጥፍር አሁን አርቱ በጣም እያደገ የመጣ ነው ጥፍር። እሱንም በደንብ አድርገን ባዛቤ በጣም ቆንጆ እንትን አስተማሪዎች አሉን እና በደንብ አድርገው ነው የሚያስተምሯቸው። ተማሪዎቻችንም ውጤታቸው በጣም ሀይ ነው። ጥፍርና አይላሽ ለሚማሩም ተማሪዎች በጎን ክላስ አለው። እነሱ የሁለት ሳምንት ክላስ ናቸው። ሶ ሜካፕ ልሰራ ስመጣ ጓደኛ የነገረችኝ አይላሽ አለ። እሱኛው ሰዓት ላይ ያመለጣቸው ግን ቴሬዛን የት መታ ያገኘው? እሺ፣ ትምህርት ቤታችን የሚገኘው ብራሽ ባይ ቴሬዛ ጋራድ አዲሱ ሞል ወሎ ሰፈር ጋር አደባባይ ላይ እዛ ሁለተኛ ፎቅ ላይ ነው የምንገኘው። ሰው ለመማር ስመጣ ምን ነገሮችን ይዤ መምጣት ይጠበቅብኛል? ፎቶሽን እንፈልጋለን። ፎቶ አላስኩ ብለሽኛል። ፎቶ አራት ፎቶ እንፈልጋለን። ሌላው ግን የትምህርት መረጃ እስከ ከስድስተኛ ጀምሮ መሆን ይችላል። ከስድስተኛ ክፍል ጀምሮ ያለ የትምህርት መረጃ ኤኒቲንግ ያለሽን መረጃ ይዘሽ ትመጫለሽ። በተቀረ ግን የምትጠቀሚበትን ፕሮዳክቶች እንዳለ ትምህርት ቤቱ ነው የሚያሟላው። በጣም ስታንዳርዱን የጠበቀው በተለያየ አይነት ምርጫም ኖሯችሁ እንድትማሩ ነው የምናደርገው። በዛ በተጨማሪ ደግሞ ይዘሹ የምትሄጁ ለራስሽ ይዘሹ የምትሄጁ ስትመጪ የምትገለገይበትንም ደግሞ ያዘጋጀንልሽ እቃዎች አሉ። አሁን እሰጥሻለሁ፣ እነሱም ዘስ ትሄጃለሽ ወደ ቤትሽ። ሌላ ደግሞ ትምህርት ይዛ የምትሄደውን ይሄ ለትምህርት ቤቱ የምትማሩበት መጽሐፋችሁ ነው፣ ማኑዋላችሁ ነው። ይሄ ደግሞ የምትማሩባቸው ሙሉ ብሮሾች 18 ፒስ ይዛል። ይሄ ፋውንዴሽናችሁን የምትቀንሱበት እና የምትቀምሙበት መቀላቀልም ካለባችሁ ነው። እነዚህ ብሩሾች ደግሞ የተለያዩ ብራሾች አሉት፣ ቢቲ ብለንደሮች አሉት፣ ስፖንጆች ናቸው ማለት የተለመዱ ነገሮች አሉ። እነዚህ ብሩሾች እና ይሄ ደግሞ መገልገያዎችሽ ናቸው። በደንብ ታውቂያቸዋለሽ ስራ ስንጀምር። እነዚህን ይዘሻቸው ቤት ውስጥ ትሄጃለሽ። ባይ ዘ ዌይ ብሩሾቹ አመት በላይ ይጠቅምሻል፣ ከዛም በላይ መገልገል ትችያለሽ። እነዚህንም በጣም ጥሩ ለመንገድ የመልች እንግዲህ ባለሙያ ተደርግኛለሽ ማለት ነው። ወር ከሳምንት በኋላ ሰርቲፋይድ ትሆኛለሽ። ሰርቲፊኬት አለ። ሰርቲፊኬትሽን ሌላ ሀገር መጠቀም ከፈለግሽ ደግሞ አውተንቲኬት አድርገሽ ሌላ ሀገር መጠቀም የምትችይበት ሰርቲፊኬት ነው። የእጅ ባለሙያ ታውቂያለሽ፣ እጁ ነው ዋናው። እጅሽን ግን በደንብ እንሰራበት እና የትም ቦታ ተፈላጊ ሰዎች ታያለሽ። ሁሉም ሰው ግን ሌት ነው የምትሆኝ። በጣም ደስ ብሎኛል። እንኳን መጣሁ። እንኳን መጣሽ። የመጀመሪያ ክላስ የሚሆነው መቼ ነው? ከአንድ ሳምንት በኋላ ሰኞ ዕለት ክላስ እንጀምራለን። ክላስ እንገናኝ ትችላለሽ።